ሰልፍ የተከለከለው አብን መንግስት ላስገራሚ ዛቻ ሰነዘረ። የአውሮፓ ህብረት ጆዋር መሐመድ ይለቀቃል አልኩም አለ። ቱርካውያን የፈረንሳይ ምርቶችን እንዳትጠቀሙ ተባሉ። ሰላም እንደምን ቆያችሁ የተወደዳችሁ የፈታ ዴይሊ ቤተሰቦች? ለዚህ ሰዓት የመረጃ ፍላጎታችሁ የሆኑ ዘንድ የመረጥንላችሁን የሀገር ቤትና የባህር ማዶ ትኩስና አነጋጋሪ ርዕሰ ጉዳዮች ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁን እንድታውሱን በአክብሮት እየጠየቅን ላይክ እና ኮሜንት በማድረግም ገንቢ ድጋፋችሁን እንድታደርሱን ለማስታወስ ወደድን። በመቀጠል በቀጥታ ወደ ዝርዝሮቹ እናልፋለን። ሰልፍ የተከለከለው አብን መንግስት ላስገራሚ ዛቻ ሰነዘረ። የአማራ ብሔራዊ ንቅናቄ አብን የብሔራዊ ስራ አስፈጻሚ ኮሚቴ ግድያዎችን የሚያወግዝ ሰላማዊ ሰልፍ በአማራ ክልል ከተሞችና በአዲስ አበባ በቅደም ተከተል ለረቡዕ ጥቅምት 18 እና ለእሁድ ጥቅምት 22 ቀን 2013 መጥራቱ ይታወቃል። ይሁን እንጂ የአማራ ክልል ለሰልፉ እውቅና አለመስጠቱን አስታውቋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነ በክልሉ የተለያዩ ከተሞች የፊታችን ረቡዕ ሰላማዊ ሰልፍ መጠራቱን ገልጸው የተጠራ ሰላማዊ ሰልፍ የአማራ ክልል እንዲረጋጋ ለማይፈልጉ ኃይሎች ሁከትና ብጥብጥ ለመፍጠር የሚያመች እንደሆነ ነበር የገለጹት። የተፈጥሮ አደጋ፣ የበረሃ አንበጣ መንጋ ወረርሽኝ በተከሰተበትና የታላቁ ህዳሴ ግድብ ዓለም አቀፍ አጀንዳ በሆነበት በዚህ ጊዜ ሰላማዊ ሰልፍ ማድረግ ህጋዊ አይደለም ሲሉም ነበር የኮነኑት። ለዚህ ታዲያ አብንም ጠንከር ያለና ሰልፉን ለማድረግ ቁርጥ አቋም መያዙን የሚገልጽ ምላሽ ሰጥቷል። ቀጥለን የአብንን ምላሽ እናቀርብላችኋለን። ሞት ቢደገስ እንኳን አንቀርም። የአማራ ልጅ አምባገነኖችን በታሪኩ ፈርቶ አያውቅም፣ ዛሬም በፍጹም አይፈራም። የአባይ ግድብ ለአማራ የመቃብር ስፍራ ማድመቂያ እንዲሆን አስባችሁ እየገነባችሁት ከሆነ ጥሩ ነው። የአባይ ጉዳይ ከወገኖቻችን በሕይወት መኖር በታች ያለ አጀንዳችን እንጂ ከአማራ ነፍስ የሚቀድም ጉዳያችን አይደለም። ለእናንተ ለተላላኪዎች ከአማራ ሕይወት በላይ ያለ ቀዳሚ አጀንዳችሁ መሆኑን ግን አሳይታችሁናልና እናመሰግናለን። ሰላማዊ ሰልፉ የክልሉን አለመረጋጋት ለሚፈልጉ ኃይሎች ምቹ ሁኔታ ይፈጥራል ለተባለው ጉዳይ አንዱ ስራችሁና ግዴታችሁ ሕዝቡን ከጸረ ሰላም ኃይሎች መጠበቅ እንደሆነ መገንዘብ አለባችሁ። በክብር ስትጠየቁ ፈቅዳችሁ አስፈላጊውንና የሚገባውን ጥበቃ ብታደርጉ እናንተም ቢያንስ ከ2008ቱ አጥፊ ስህተታችሁ መማራችሁን ታሳዩ ነበር። የአማራ ወጣት እናንተ ከልክላችሁት ሰልፍ ከቀረ ገዳዮችን አበጃችሁ ብሎ እንደሸለመ እንቆጥረዋለን። በ2008 አንገራግራችሁም ሆነ ገድላችሁን ፈርተን እንዳልተመለስን አስታውሱ። በወቅቱ አማራው ሆ ብሎ ወጥቶ ወልቃይት ሆይ ብረሳሽ ቀኝ ትርሳኝ፣ ኮሎኔል ደመቀ የነጻነት ታጋይ እንጂ አሸባሪ አይደለም፣ በኦሮሞ ክልል የሚፈሰው የወገናችን ደም የእኛም ደም ነው ብለን የአማራን ጥያቄ ስናስተጋባ እናንተ ተላላኪዎች መለስን ስታመልኩና ታግሎ ነጻ ላወጣን ትህነግ እንኳን ወልቃይትን ጎጃምን ብንሰጠው ምን ችግር አለ ስትሉ ነበር። ዛሬ አማራ ደም በየቦታው እንደ ጎርፍ እየወረደ ከ2008ቱ ጭፍጨፋችሁ በፈጣሪ ተአምር የተረፍን አማሮች የሐምሌና የነሐሴ 2008 ሰማዕታት ወንድሞቻችን የወደቁለትን ዓላማ ይዘን ለአማራ ሕዝብ ጥያቄዎች መመለስ የምንችለውን ካላደረግንና በየቦታው የሚፈሰው የአማራ ደም በአስቸኳይ ይቁም ብለን ካልወጣን ከሞቱት በታች ሆነናል ማለት ነው። በሌላችሁ ስልጣን ሰላማዊ ሰልፍ መከልከል ውስጥ ከገባችሁ ከሕዝብና ከአምባገነኖች የማንኛው የበላይ እንደሆነ ከሕዝብና ከተላላኪዎችም ማን ፈሪ እንደሆነ እናያለን። ጥበቃ እንድታደርጉለት ጥያቄ ባቀረብንባቸው በእነዚህ ሰልፎች ላይ አንድ አማራ አንድ ነገር ቢሆን ትግላችን ወደ ምን እንደሚያመራ እናንተም አይጠፋችሁም። አማራ በልጆቹ ትግል ይከበራል። ውድ ቤተሰቦቻችን፣ ይህንን የአብንን ከረር ያለ ምላሽ ያስከተለው በትናንትናው ዕለት የአማራ ክልላዊ መንግስት በክልሉ የተጠራው ሰልፍ እውቅና የለውም ማለቱ ነበር። ቀደም ሲል እንደገለጽ ነው ይህን ያስታወቁት የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነ ናቸው። አቶ ግዛቸው በማህበራዊ ሚዲያ የተጠራው ሰልፍ ክልሉን እንዲረጋጋ ለማይፈልጉ ኃይሎች ሁከትና ብጥብጥ ለመፍጠር የሚመች ነው ነበር ያሉት። የአማራ ክልልንም ሆነ ህዝቡን መሰረት በማድረግ በክልሉም ሆነ ከክልሉ ውጭ ግጭት በመፍጠር ሀገር ለማተራመስ የፖለቲካ ፍላጎት ያላቸው ኃይሎች አሉ ሲሉ ተናግረዋል። እንደ ዋና ዳይሬክተሩ ገለጻ ከሆነ እነዚህ ጸረ ለውጥ ኃይሎች የብሔር የሃይማኖትና የኢኮኖሚ አጀንዳ በመፍጠር አማራ በደል እንዲደርስበትና ዝቅ እንዲል መስራት ከጀመሩ ሰነባብተዋል። ይህ ዓላማቸው በክልል ውስጥ አልሳካ ሲላቸው በቅርቡ በቤንሻንጉል አሁን ደግሞ በጉራ ፈርዳ ወረዳ ሰላማዊ ዜጎችን በግፍ እየገደሉ ነው ብለዋል። ክልሉ ግድያውን በተመለከተ ከሚመለከታቸው ክልሎች ጋር በመሆን አጥፊዎች በሕግ እንዲቀጡና ሕግ እንዲከበር እየሰሩ ነው ያሉት ዋና ዳይሬክተሩ
በርካቶችም ለህግ የቀረቡ መሆኑን ጠቅሰዋል። የተጠራው ሰልፍ እውቅና የለውም ያሉት አቶ ግዛቸው ችግሩን ሰልፍ በማድረግ ብቻ አይፈታም። ሰልፍ መፍትሄ ቢሆን የክልሉ መንግስትም ገዢውን ፓርቲ በማስተባበር ሰልፍ በጠራ ነበር ብለዋል። ጸጉረ ልውጦች ሰልፉን በመጠቀም ግርግር ለመፍጠር እየሰሩ መሆኑ ስለሚታወቅ መንግስት እውቅና አይሰጠውም ብለዋል። በግምት አይደለም የምንነጋገረው። በተጨባጭ እዚህ ክልል ላይ ሰልፍ ቢካሄድ አሁን ባለው ሁኔታ ግጭቶች ይከሰታሉ። የተዘጋጁ የሚፈነዱ ቦምቦች አሉ ሲሉ ተናግረዋል። የክልሉ ህዝብ በተጠራው ሰልፍ ላይ እንዳይሳተፍ አስተባባሪዎችም ከድርጊታቸው እንዲቆጠቡ ጥሪ አቅርበዋል። ሰልፍ በሚወጡትም ላይ ህጋዊ እርምጃ ይወሰዳል ብለዋል። አቶ ግዛቸው መግለጫ እስከተሰጠበት ሰዓት ድረስ ሰልፍ ለማድረግ ጥያቄ አለመቅረቡንም ጨምረው ተናግረዋል። ወደ ሁለተኛው ወሳኝ መረጃችን ስናልፍ የአውሮፓ ህብረት ጀዋር መሐመድ ይለቀቃል አልኩም አለ። የአውሮፓ ህብረት ጀዋር መሐመድን ጨምሮ በኢትዮጵያ የታሰሩ የፖለቲከኛ እስረኞች በአስቸኳይ እንዲፈቱ ጠየቀ በሚል የተሰራጨው ዘገባ ሐሰት ነው ሲል አስተባብሏል። በዚህ የተቀናበረ ምስል ላይ እንዳለው አይነት ኢትዮጵያን የተመለከተ መግለጫ በአውሮፓ ህብረት በቅርቡ አልተሰጠም ነው ያለው። እንግሊዝ ውስጥ በሚገኘው ዘጋርዲያን ጋዜጣ ድረገጽ ላይ እንደተለቀቀ ተደርጎ የቀረበና ጀዋር መሐመድን ጨምሮ ሁሉም በኢትዮጵያ ውስጥ ታስረው የሚገኙ የፖለቲከኛ እስረኞች እንዲለቀቁ ታዟል የሚል ዜና እንደተዘገበ በማስመሰል ኢትዮጵያ ውስጥ በስፋት ሲዘዋወር ነበር። ይህ መረጃ ሐሰተኛ ሲሆን ዜናውም ሆነ ፎቶው የተፈበረኩ ናቸው በማለት AFP ፋክት ቼክ የተሰኘው ድረገጽ ይፋ አድርጓል። የአውሮፓ ህብረት ቃል አቀባይም ህብረቱ ኢትዮጵያን የተመለከተ መግለጫ በቅርቡ እንዳልሰጠ ገልጸዋል። በምስሉ ላይ የምትመለከቱት ፖስት ኢትዮጵያ ውስጥ በፈረንጆቹ ኦክቶበር 6 2020 ላይ ከተለጠፈ ጀምሮ በመቶዎች የሚቆጠር ጊዜ ሼር ተደርጓል ወይም ተጋርቷል። ጽሑፉ የአውሮፓ ህብረት ጀዋር መሐመድን ጨምሮ ሁሉም የፖለቲከኛ እስረኞች በአስቸኳይ እንዲፈቱ አዘዘ የሚል ነው። ከጽሑፉ በታች ደግሞ ከጋርዲያን ድረገጽ የተገኘና ከዚህ ጋር የተገናኘ የዜና ዘገባ የሚመስል ምስል ይታያል። ነገር ግን ዘጋርዲያን እንዲህ ያለ ዘገባ ስለማስነበቡ ምንም ማስረጃ የለም። AFP ፋክት ቼክ እንደሚለው የዘጋርዲያን ድረገጽ ላይ ገብቶ መፈለጊያ ወይም ሰርች ላይ ኢትዮጵያ እስረኞች ይለቀቁ ወይም አውሮፓ ህብረት የሚሉትን ሀረጎች በማስገባት ፍለጋ ቢያከናውንም በድረገጹ እነዚህን ቃላት የያዘ ዘገባ ባለመኖሩ ምንም ውጤት አልወጣልኝም ብሏል። በተመሳሳይ ጉግል ላይ እነዚህኑ ቃላት ጋርዲያን ከሚለው ቃል ጋር አያይዞ ፍለጋ ቢያደርግም ሊያገኝ የቻለው ግን ሁለት የቆዩ ዘገባዎችን ነው። አንደኛው ዘገባ በ2018 የተጻፈና ስለ ፖለቲከኛ እስረኞች የሚያወራ ሲሆን ሌላኛው ደግሞ በ2015 ለንባብ የበቃና 5 የታሰሩ ጸሐፊያንን በተመለከተ የተጻፈ ዘገባ ነበር። በምስሉ ላይ ያለውን ጽሑፍ ከትክክለኛ የጋርዲያን ዘገባዎች ጋር ብናነጻጽርም የፊደል አጣጣሉ የማይመሳሰል ከመሆኑም በላይ የቀለም ልዩነት እንዳለውም ለማየት ይቻላል። ሐሰተኛው ላይ ያለው ቀይ ሲሆን ጋርዲያን የሚጠቀመው ግን ጥቁር ነው ተብሏል። በመጨረሻም ከባህር ማዶ የተገኘ አንድ አነጋጋሪ መረጃ አጋርተናችሁ ወደ መሰናዷችን መቋጫ እናምራ። ቱርካውያን የፈረንሳይ ምርቶች እንዳትጠቀሙ ተብለዋል። የቱርኩ ፕሬዝዳንት ረሲፕ ታይፕ ኤርዶዋን ቱርካውያን የፈረንሳይን ምርት ከመጠቀም እንዲቆጠቡ ጥሪ አቅርበዋል። በቴሌቪዥን በተላለፈ ንግግራቸው በፈረንሳይ በሚገኙ ሙስሊሞች ላይ ጫና እየደረሰ ነው ብለዋል። ከዚህ ቀደም ኤርዶዋን የፈረንሳዩን ፕሬዝዳንት የአእምሮ ጤና ምርመራ ያስፈልጋቸዋል ማለታቸው ይታወሳል። ኤርዶዋን ይህን ያሉት ፕሬዝዳንት ማክሮን ጽንፈኛ እስላማዊነትን ለመዋጋት ቃል መግባታቸውን ተከትሎ ነው። ፈረንሳዊ ምሁር አወዛጋቢውን የነቢዩ መሐመድን የካርቱን ምስሎች ክፍል ውስጥ በማሳየቱ አንገቱ ተቀልቶ መገደሉን ተከትሎ ፕሬዝዳንት ማክሮን በጉዳዩ ላይ ጠንከር ያለ አቋም እያንጸባረቁ ይገኛሉ። የፈረንሳይ መንግስትም የአንድን ማህበረሰብ ወይም እምነት ተከታዮችን ስሜት ለመጠበቅ ሲባል የሰዎች የመናገር መብት ሊገደብ አይገባም የሚል ጠንካራ አቋም ይዟል። ፈረንሳይ በያዘችው አቋም ማክሮን ላይ የሰላ ትችት የሰነዘሩት ኤርዶዋን ብቻ አይደሉም። የፓኪስታን ጠቅላይ ሚኒስትር ማክሮን እስልምናን እያጠቁ ነው ሲሉ በትዊተር ገጻቸው ላይ አስፍረው ነበር። እንደ ኩዌት፣ ኳታርና ጆርዳን ባሉ አገራት የፈረንሳይ ምርቶች ከመደብር መደርደሪያዎች ላይ ተነስተዋል። የቱርኩ ፕሬዝዳንት ማክሮን የሚባለው ግለሰብ ከእስልምናና ሙስሊም ጋር ያለው ችግር ምንድን ነው ማለታቸውን ተከትሎ በቱርክ የፈረንሳይ አምባሳደር ወደ ፓሪስ መጠራታቸውን ዘግቧል። ይህ የኤርዶዋን አስተያየት በፈረንሳይና ቱርክ መካከል ያሉ ልዩነቶች እየሰፉ ስለመምጣታቸው አንዱ ማሳያ ነው ተብሏል። ሁለቱም የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል አገራት ይሁኑ እንጂ የማይስማሙባቸው ጉዳዮች በርካታ ናቸው። በሊቢያና ሶሪያ የእርስ በርስ ጦርነት ውስጥ ሁለቱ አገራት በተቃራኒ ጎራ ተሰልፈው ይገኛሉ። በአርሜኒያና አዘርባጃን ግጭት ውስጥም የሁለቱ አገራት ፍላጎት የተለያየ መሆኑን
ቢቢሲ አስነብቧል። ውድ ቤተሰቦች በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴይሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ ይያልናችሁ። ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።